ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናል የተከታታዮች በሙሉ ሁሉ ሰላም፣ ሁሉ ፒስ። እኔ ያለሁላችሁ እግዚአብሔር ይመስገን ይሁን። አሁንም በሌላ ቪዲዮ መጥቻለሁ። በዚህ ቪዲዮ ደግሞ የምናየው ለሰዎች ማስታወቂያዎችን በማሳየት እንዴት እኛ ገንዘብ መስራት እንችላለን የሚለውን ስቴፕ ባይ ስቴፕ አንድ በአንድ አሳያችኋለሁ። ከዛ በፊት ግን ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ፕሊስ አሁኑ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ስታደርጉ ከጎን ያለችውንም የደውላ ምልክት ነክታችሁ ኦል ማድረጋችሁን አትርሱ። አሁን ቀጥታ ወደ ቪዲዮ። እሺ ጋይስ፣ ዛሬ ገንዘብ የምንሰራበት ዌብሳይት ይሄ ነው ማለት ነው። የዚህ ዌብሳይት ሊንክ ሁል ጊዜ እንደማስቀምጠው ቴሌግራም ቻናል ላይ ነው። የቴሌግራም ቻናል ሊንኬን ደግሞ ይህን ቪዲዮ ከምታይ ስር ዲስክሪፕሽን ላይ አስቀምጥላችኋለሁ። ከዛ ገብታችሁ መውሰድ ትችላላችሁ ማለት ነው። እሺ፣ እንዴት ነው ገንዘብ ማግኘት የምንችለው ካላችሁ፣ ያው ሰምታችሁ ሊሆን ይችላል። ብዙ ቪዲዮዎች ተሰርተዋል በእንደዚህ አይነት ነገሮች፣ ሊንኮችን ሾርት በማድረግ ነው ማለት ነው። አይኖ አውቃለሁ እየተለመደ ሊሆን ይችላል። ነገር ግን ይሄ ፓርት ዋን ነው። ፓርት ቱ ላይ ደግሞ እንዴት አድርገን $10 በአንድ ቀን ማግኘት እንደምችል ለማሳያችሁ ከዚህ ዌብሳይት ላይ $10 በአንድ ቀን እንዴት ማግኘት እንደሚቻል ስቴፕ ባይ ስቴፕ አሳያችኋለሁ። ዛሬ ግን ክፍል አንድ ላሳያችሁ እንዴት ገንዘብ ማግኘት እንደሚቻል ማለት ነው። እንዲሁም ብሩን እንዴት መቀበል እንደምንችል ሁሉ አሳያችኋለሁ። ምንደምናደርገው ሊንኮችን እናመጣለን። ለምሳሌ ኤግዛምፕል ለማሳያችሁ የዩቱብ ቪዲዮ አለ። ለምሳሌ ከራሴ የዩቱብ ቪዲዮዎች ለአንዱ ጓደኛ ልልክለት ፈለግኩኝ። ከዛን ኮፒ አረጋለሁ ሊንክ የዩቱብ ቪዲዮ ሊንኩ ማለት ነው። ከዛን እዚህ ዌብሳይት ላይ መጣና ምን አረጋለሁ ፔስት አረገዋለሁ ማለት ነው። ከዛ እዚህ ጋር ሾርት አረገዋል። ሾርት ሳረገው ሊንክ ይሰጠኛል። ይሄ ዌብሳይት የራሱ ሊንክ ይሰጠኛል። ያንን ሊንክ ወስጄ ለጓደኛ ወይ ለዘመድ ሊሆን ይችላል ለሆነ ሰው ያንን ሊንክ ትሰጡታላችሁ። ያ ሰው ያንን ሊንክ ተጠቅሞ ኦፕን በሚያደርገው ጊዜ ማለት ነው የዩቱብ ቪዲዮችሁ ከመክፈቱ በፊት መጀመሪያ ላይ ማስታወቂያ ይታያል ማለት ነው። ያ ማስታወቂያ እንዳለቀ ከዛ ወደ ዩቱብ ቪዲዮችሁ እናንተ ወደ ላካችሁት ወደ ሰጣችሁት ሊንክ ማለት ነው ገብቶ ቀጥታ የእናንተ ቪዲዮ ወይ ፒክቸር ሊሆን ይችላል እነዛን ያህል ማለት ነው። ነገር ግን ከቪዲዮ በፊት ግን የታየው ማስታወቂያ ለእናንተ ገቢ ይሆናል ማለት ነው። ገንዘቡ እናንተ ይገባላችኋል። ብሩንም እንዴት አድርጋችሁ መቀበል እንደምችሉ በባንክ ሁላ መቀበል እንዴት እንደምችሉ አሳያችኋለሁ ማለት ነው። ይህን ነገር ለመስራት ምንድን ነው የምናደርገው? መጀመሪያ ጆይን ማድረግ አለብን። ያው እዚህ ጋር ጆይን የሚላለ ጆይን የምትለውን እርሷን አንዴ ክሊክ እናደርጋለን። እሺ ተመልካቾች፣ አሁን ሳይን ለማድረግ ሁለት አማራጭ አለ ማለት ነው። አንደኛው ሳይን እንድታደረጉ እዚህ ጋር ትነኩታላችሁ ማለት ነው። ሁለተኛው ደግሞ እራሳችሁ ማኑዋሊ ኢሜላችሁን ታስገባላችሁ ማለት ነው። ደግማችሁ እዚህ ጋር ኮንፊርም የሚለው ላይም እሱ ላይ ታስገባላችሁ። ፓስወርድ ይላል፣ ፓስወርድም ትፈጥሩለታላችሁ። እንዲህ ካረጋችሁ በኋላ ማለት ነው ያው ከፈለጋችሁ በኢሜይል ታስገባላችሁ። አይ እኔ ኢሜይል አልፈልግም ካላችሁ ማስገባት ካልፈለጋችሁ እዚህ ጋር ሳይን ኢን ዊዝ ጎግል የሚላለ እርሱን ስነኩት አውቶማቲካሊ ከከፈታችሁ ኢሜይል ጋር ኮኔክት አድርጎት አካውንቱን ይከፍትላችኋል ማለት ነው። እኔ ግን ቀጥታ በኢሜይል አስገብቼ ልከፍተው ነው ስለሆነ ፓስወርድ ኢሜይል አስገባው። እቺ ቦክሷን እነካለን። አምናቴ ሮቦት ምትሏንም እሷን አንዴ ክሊክ እናደርጋለን። የሚያዛችሁን ነገር ክሊክ ታደርጋላችሁ። ከዛ ሬጅስተር እንላለን። እሺ ተመልካቾች፣ እንግዲህ አክቲቬሽን ሊንክ ወደ ኢሜይል ተልኳል እያለኝ ነው። ቀጥታ ወደ ኢሜይል ሄዳለሁ። እሺ አሁን ወደ ኢሜይል የገባው እንግዲህ ኢሜይል ላይ ተልኩልኛ ማለት ነው። ይህንን አንድ ክሊክ አረጋለሁ። እሺ ተመልካቾች፣ ቀጥታ ከገባው በኋላ እዚጋ ክሊክ ሄር ምትላለች፣ እሷን አንድ ክሊክ እናረጋለን። እሺ ተመልካቾች፣ እንግዲህ እንደምታዩት ማለት ነው ቀጥታ ወደ ዌብሳይቱ አስገብቶኛል ማለት ነው። እሺ እንዴት ነው አሁን የሚሰራ ሊንክ ሾርት እያደረግን መስራት እንችላለን የሚለውን አሳያቸዋለሁ። እንዲሁም ደግሞ ብሩንስ እንዴት መቀበል እንችላለን የሚለውን ስቴፕ ባይ ስቴፕ አሳያቸዋለሁ ማለት ነው። መጀመሪያ የምናደርጋለን ወደ ዩቱብ እንሄዳለን። ለምሳሌ እኔ ኤግዛምፕል ነው። እናንተ ማንኛውንም ነገር ኮፒ እያደረጋችሁት ከጉግል ላይ ያገኛችሁትም ትችላላችሁ። ኢቨን የቴሌግራም ሊንካችሁን ሁላ ኮፒ አድርጋችሁ መጠቀም ትችላላችሁ ማለት ነው። ከዛን ወደዚህ ዌብሳይት እንሄዳለን። መጀመሪያ ኮፒ ያደረግኩኝ የዩቱብ ቪዲዮን ከዛም በኋላ እዚህ ጋር እገባና ሾርት ዩ አር ኤል ኤንድ ጌት ፔድ የሚለው እዚህ ቦክስ ውስጥ ዙም አድርጌ ላሳያችሁ። እዚች ቦክስ ውስጥ ማለት ነው ሊንኬን አስገባለሁኝ። እንግዲህ እንደምታዩት የዩቱብ ሊንኬን አስገብቻለሁ። ከዛ ሾርትን የምትለዋን እሷን አንዴ ክሊክ እናደርጋለን። ጋይስ እንግዲህ እንደምታዩት ማለት ነው አጠር ያለች ሊንክ አስገብቶልኛል ማለት ነው። እሷን ኮፒ እናደርጋለን። ከዛም በኋላ ይህንን ኮፒ ካረገን በኋላ ለፈለግነው በቴሌግራም ሊሆን ይችላል፣ በሜሴንጀር ሊሆን ይችላል፣ በፈለጋችሁት ነገር ለዛ ሰው ለምትልኩለት ሰው ትሰጡታላችሁ። ያ ሰው ደግሞ ክሊክ አድርጎ የእናንተን ከዚህ ላይ ያመጣችሁትን ሊንክ ማለት ነው ሲከፍት ማለት ነው መጀመሪያ ላይ ማስታወቂያ ይታያል። ከዛም በኋላ ወይ የዩቱብ ቪዲዮ የላካችሁለት ሊሆን ይችላል፣ ቪዲዮ ማየት ይጀምራል ማለት ነው። በመሀል የሚታየው ማስታወቂያ እናንተ ጋር እንደ ገንዘብ ሆኖ ይቀመጣል ማለት ነው። የቱ ጋር ነው የሚቆጥረው ካላችሁ ደግሞ ያው እዚህ ጋር እንደምታዩት ሾርተን ብሎ እዚህ ጋር ማለት ነው እዚህ ጋር ብሩን ያስቀምጥላችኋል ማለት ነው። እንደገና ደግሞ እስቲ ከአንድ ቪዲዮ ያገኘ ነው በምን ማወቅ እንችላለን ካላችሁ ደግሞ ለምሳሌ ብዙ አይነት ሾርት አድርጋችሁ ሊሆን ይችላል፣ ሾርት ሊንኮችን አድርጋችሁ ሊሆን ይችላል። ወደታች ዝቅ ትላላችሁ። ያው ወደታች መጨረሻ ላይ ዝቅ ስትሉ እዚህ ጋር ሊንካችሁን ያመጣላችኋል ማለት ነው። ብዙ ቢሆንም እንደዛው ዝርዝር አድርጎ ያስቀምጥላችኋል። እኔ ኮፒ ያደረግኩት ይሄ ነው ማለት ነው። ምን ያህል ሰው በዚህ ሊንክ ሰው እንዳየላችሁ እዚህ ጋር ያስቀምጥላችኋል። ያገኛችሁት በአንድ ልክ በዩቱብ በአንድ ቪዲዮ ምን ያህል እንዳገኛችሁ እንደሚባለው
በአንድ ሊንክ ማለት ነው። በላካችሁ ውስጥ ምን ያህል እንዳገኛችሁ እዚህ ጋር ያስቀምጥላችኋል። ከፈለጋችሁ እዚህ ጋር ኮፒ ድጋሚ ኮፒ አድርጋችሁ መውሰድ ትችላላችሁ። ሼርም ማድረግ ትችላላችሁ በትዊተር እና በጉግል ፕላስ ማለት ነው። ሌላው ደግሞ እንዴት ነው ገንዘቡ መቀበል የምንችለው፣ የገንዘቡን በባንክ አድርገን ለመቀበል እንዴት እናመቻቸው ለሚለው ደግሞ እዚህ ጋር ከርሰራችሁን የኮምፒውተራችሁን ከርሰር ወይ ደግሞ በሞባይላችሁ ሾርተር ላይ ስትሄዱ እዚህ ጋር ምን ያመጣላችኋል? ዊዝድሮው፣ ሲቲንግ እና ሎግአውት የሚል አለ። ሲቲንግስ የሚለው ላይ እሱ ጋር ትገባላችሁ። እሺ ጋይስ፣ እዚሁ ላይ ከገባን በኋላ ፈርስት ኔም ላስት ኔም የሚል አለ ማለት ነው። እዚህ ጋር የሚጠይቃችሁን በስተቀል ትሞላላችሁ ማለት ነው። ኤግዛምፕል እኔ ዝም ብዬ ባባ 11 አልኩት። ላስት ኔም አለኝ ባባ 12 አልኩት። አድሬስ አለ ማለት ነው። አዲስ አበባ ትሉታላችሁ። ከዛም በኋላ ሁሉንም እዚህ ጋር ታስገቡለታላችሁ። እኔ ከዚህ በፊት ሌሎች ዌብሳይት ላይ የተጠቀምኩትን አድሬስ ነው አውቶማቲካሊ እዚህ ጋር ያስቀመጠው። አዲስ አበባ ምን የሚሉትን እዚህ ጋር ታስቀምጡለታላችሁ ማለት ነው። ስልክ ቁጥር ይላል። ስልክ ቁጥራችሁንም እዚህ ጋር ታስገቡለታላችሁ ማለት ነው። ቹዝ ፔመንት ሜትድ ይላል። እዚህ ጋር ነው አሁን በጣም ወሳኙ የሆነ ነገር፣ ፔመንት ሜትድ የሚለውን እሱን አንዴ ክሊክ እናደርጋለን። የሚከፍለው ይሄ በምንድን ነው? በፔፓል በፒዮነር እና በዌብ መኒ ነው ማለት ነው። ስለሆነ እኛ የቱን እንመርጣለን? ፒዮነር የሚለውን እንመርጣለን። ለምንድን ነው በባንክ ቀጥታ ነው የምንፈልገው ካላችሁ፣ ፒዮነር በጣም ወሳኝ ነው በባንክ ለመቀበል። የግድ ማስተር ካርድ እጃችሁ ላይ መኖር አይገባም። ከፒዮነራችሁ ላይ ማለት ነው ልክ እንደ ከአድሰንስ ላይ ወደ ባንካችሁ ብር እንደሚገባው ዩቱበር የሆናችሁ ታውቁታላችሁ፣ ወይም ደግሞ ጉግል አድሰንስ የምትተዳደሩ ሰዎች እንግዲህ ይህንን ታውቁታላችሁ ብዬ ተስፋ አረጋሉ። ስለ ጉግል አድሰንስ ልክ እንደዛው ተመሳሳይ ነው። ፒዮነርም ከፒዮነራችሁ ላይ ቀጥታ ዊዝድሮ በማድረግ ማለት ነው፣ ከፒዮነር አካውንታችሁ ላይ ዊዝድሮ በማድረግ ወደ ባንካችሁ ማስተላለፍ ትችላላችሁ እና ቀላል ነው ማለት ነው። ስለሆነ ይህንን እንመርጣለን፣ ፒዮነር የሚለውን እናስገባለን ማለት ነው። ከዛን እዚህ ጋር ዊዝድሮዋል ኢሜል ይላል ማለት ነው። የፒዮነር ኢሜላችሁን እዚህ ጋር ታስገባላችሁ ማለት ነው። የፒዮነር ነው እንጂ የምታስገቡት ይሄ ኖርማል ኢሜላችሁን ሳይሆን ፒዮነር የከፈታችሁበትን ኢሜል አድሬስ እዚህ ጋር ታስቀምጣላችሁ። ከዛም በኋላ እዚህ ጋር አውቶ ዊዝድሮዋል ሲላ ማለት ነው። አውቶማቲካሊ ይመስለኛል ለብሩን ዊዝድሮ የሚያደርገው ስለሆነ እችኛዋን ክሊክ ብታደረጉት አሪፍ ነው። ከዛ ወደ ታች ዝቅ እንልና እዚህ ጋር ሀብዴት ምትላለች፣ ሀብዴት ምትሏን እርሷን አንዴ ክሊክ እናደርጋለን። እሺ ጋይስ፣ እንግዲህ እንደምታዩት ማለት ነው በኢሜይል ቬሪፊኬሽን ተልኳል ማለት ነው እያለኝ ነው። ስለሆነ እችኛዋን ኦኬ አረጋታለሁ። ወደ ኢሜይል ይሄዳለሁ ኢንቦክስ ላይ። ከዛ እዚህ ጋር ፕሊስ ኮንፊርም ዮር ዊዝድሮዋል ዲቴል ይላል ማለት ነው። እሱን አንዴ ክሊክ እናደርጋለን። እሺ ጋይስ፣ እዚህ ጋር ታንክ ዩ ፎር ፊሊንግ ኢንዩር ዊዝድሮዋል ዲቴል ይላል ማለት ነው። ፕሊስ ክሊክ ሂር የሚለው እዚች ቀየዋን ዙም አድርጌ ላሳያችሁ። እዚች ጋር ፕሊስ ክሊክ ሂር የምትለዋን እሷን አንዴ ክሊክ እናደርጋለን። እሺ ጋይስ፣ እንግዲህ እንደምትሄድ ዩ ሃቭ ቹዝን ፔዮነር አስ ዩር ፔመንት ሜቶድ ብሏል ማለት ነው። የክፍያን መንገድ ፔዮነርን መርጠሃል እያለኝ ነው ማለት ነው። ቬሪፊኬሽን እስኪላክ ድረስ ትንሽ ደቂቃ ታገስ እያለኝ ነው፣ ወይም ደግሞ ሪፍሬሽ አድርገው እያለኝ ነው። ነገር ግን እኔ ቀጥታ ዝም ብዬ ኖርማል ኢሜይል ያስገባሁት እንጂ የፒዮነር ኢሜይል አይደለም ያስገባሁት። እናንተ ግን የፒዮነር ኢሜይላችሁን ካስገባችሁ ቀጥታ የክፍያ አማራጫችሁ ማለት ነው ፒዮነር የሆነ ማለት ነው። ከዛም በኋላ ከዚህ የምታገኙት ገንዘብ ቀጥታ ወደ ፒዮነር አካውንታችሁ ይገባል። ከፒዮነራችሁ ላይ ደግሞ ቀጥታ ብሩን ዊዝድሮ ማድረግ ትችላላችሁ፣ ህጋዊ ስለሆነ ማለት ነው። ወይም ደግሞ ማስተር ካርድም እንዲሁ ማስተር ካርድ ለማስገባት ወደ ኢትዮጵያ ለማስላክ ብር ካጠራችሁም በዚሁ መንገድ ገንዘቡ ማሟላት ትችላላችሁ ማለት ነው ለፒዮነራችሁ። እዚህ ጋር ግን ላሳያችሁ የምፈልገው አንዴ ወደ ሆም ላይ ልግባ። ወደ ሆም ላይ እንደዚህ ከሄደን በኋላ ማለት ነው ወደ ታች መጨረሻ ላይ ዝቅ ካላችሁ በኋላ ሀገራት አለ ማለት ነው። በ1000 ቪው ማለት ነው $14 ራሱ የምታገኙበት ሀገር አለ ማለት ነው። እዚህ ጋር አሁን ዙም አድርጌ ላሳያችሁ። ያው እዚህ ጋር ፔአውት ሬትስ የሚላለ እሱን አንዴ ክሊክ እናደርጋለን። ጋይስ እዚህ ጋር እንደምታዩት ማለት ነው ከ320 በላይ ዩዘር አለ ማለት ነው። 100 ካውንትሪዎችን ሁላ አክሴፕት የሚያደርግ ዌብሳይት ነው ማለት ነው። እንግዲህ 1000 ሰው ከዩናይትድ ስቴትስ ለሆነ ሰው ብቻ ማለት ነው ይህንን ሊንክ ብትልኩለት $14 ማለት ነው ይቆጥርላቸዋል፣ ቀጥታ እዚህ ጋር ይደመርላቸዋል $14 ማለት ነው። እንዲሁም የተለያዩ ሀገር አሉ። ከስፔን $3 ልታገኙ ትችላላችሁ በአንድ ሺ ማለት ነው። በአንድ ሺ እንግዲህ እንደምታያቸው እዚህ ጋር ሀይ የሚከፍሉ ማለት ነው $4 አለ፣ $1 አለ። ከጀርመን እንግዲህ ከጀርመን የምታገኙት ማለት ነው $7 አለ ማለት ነው። እንግዲህ በቀጣይ ቪዲዮ ላሳያችሁ የምፈልገው እንግዲህ ይሄ ፓርት ዋን ነው ያልኳቸው። በፓርት ቱ ማለት ነው ያው እዚህ ጋር እንደምታዩት ዩናይትድ ስቴትስ ነው እዚህ ጋር የሚለው ዩናይትድ ስቴትስ ነው የሚለው እዚህ ጋር እንደምታዩት በአንድ ሺህ ማግኘት የምንችለው ዩናይትድ ስቴትስ ነው ማለት ነው። ስለሆነ ከዩናይትድ ስቴትስ ብቻ አይደለም ይሄ ከሜክሲኮ ምና ከስፔን ምናም ከዛ ውጭ ቀርቶ ማለት ነው ከዩናይትድ ስቴትስ ብቻ እንዴት ተመልካች እያገኘን 1000 አይደለም 2000 3000 ቪወር ራሱ እንዴት ሊንካችንን ክሊክ እያደረጉ እንዴት ገንዘብ መስራት እንችላለን የሚለውን በቀጣይ ቪዲዮዎች ማሳያችሁ የሆነ ማለት ነው። ፕሊስ ሰፖርት ማድረጋችሁን አትርሱ። እናንተ ላይክ ስታደረጉ በጣም ያበረታታኛል፣ ለብሶም ደግሞ ሪኮመንድ የሆነ ማለት ነው። በቀጣይ ቪዲዮ ደግሞ ልክ አሁን በነገርኳችሁ መሰረት ከዩናይትድ ስቴትስ ወይም ደግሞ እናንተ በመረጣችሁት እዚህ ጋር እንደ ቶፕ የሆኑት እንደምታያቸው ዩናይትድ ስቴትስ፣ ዩናይትድ ኪንግደም፣ ካናዳ እና አውስትራሊያ ነው ማለት ነው። እናንተ ከፈለጋችሁ ከአራቱ ወይም ደግሞ ከዩናይትድ ስቴትስ ብቻ ነው እኔ የምፈልገው
ካላችሁ ደግሞ ከዩናይትድ ስፔሲፊክ ከአንድ ሀገር ላይ ብቻ ማለት ነው 1000 ቪወር ወይም ደግሞ 1000 ክሊክ ማለት ነው ከዩናይትድ ስቴትስ ሆነው የኛን ቪዲዮ 1000 ክሊክ እንዴት አግኝተን 14 ዶላሯን በአንድ ቀን እንዴት ማግኘት እንችላለን የሚለውን አሳያችኋለሁ። ላይክ የሆነ ሳክስ ወይ ደግሞ ፌክ ሊመስላችሁ ይችላል፣ ወይ እንዲሁ ጉራ ነገር ሊመስላችሁ ይችላል ማለት ነው። ስቴፕ ባይ ስቴፕ ነው ማሳያችሁ፣ በተግባር ነው ማሳያችሁ ማለት ነው። ስለሆነ ፕሊስ ሰብስክራይብ ያላረጋችሁ ሰብስክራይብ ያረጋችሁ። በቀጣይ ቪዲዮ ደግሞ በተባባልነው እስከምንገናኝ ሰላም ለእናንተ ይሁን። ቻው።